በሞዛምቢክ ከ200 በላይ የሚሆኑ ሰዎች የደቡብ አፍሪካ ታርጋ ያለባቸው መኪኖች ላይ ጥቃት አደረሱ። በደቡብ አፍሪካ በበርካታ ኢትዮጵያውያንና ሌሎች አፍሪካ ዜጎች ላይ በደረሰው ግጭት ምክንያት በሞዛምቢክ ከ200 በላይ የሚሆኑ ሰዎች ደቡብ አፍሪካንና ሞዛምቢክን በሚያዋስነው ድንበር ላይ ወደ አገራቸው የሚገቡ የደቡብ አፍሪካ ታርጋ ያለባቸው መኪኖች ላይ ጥቃት አድርሰዋል። በዚህ ምክንያት ሞዛምቢክንና ደቡብ አፍሪካን የሚያገናኛቸው ድንበር ለጊዜው ተዘግቷል። በሌላ ዜና በሞዛምቢክ የሚገኘው ትልቁ የኬሚካል ፋብሪካ ከ340 በላይ የደቡብ አፍሪካ ዜጎችን ወደ አገር ሊመልስ እንደሆነም ተነግሯል።